ሰላም እንዴት ናችሁ? በያላችሁበት ሰላም እንደምትሆኑ ተስፋ አደርጋለሁ። እንኳን ለብርሃነ ትንሣኤው በሰላም አደረሰን። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። እንግዲህ የጣሊያኖችን ዲዘርት አሰራር ይዤ መጥቻለሁ። በቀላሉ የሰራሁት ነው፣ ትወዱታላችሁ። ቲራሚሱ ነው። እንግዲህ ወደ አሰራሩ እንግባ፣ አብረን እንቆይ። አብራችን ስላላችሁ እጅግ አድርጌ አመሰግናለሁ። እንግዲህ የምንጀምረው በዊፒንግ ክሪም ነው ማለት ነው። እንደምትሰሩት መጠን እንግዲህ አብስታችሁም ማድረግ ትችላላችሁ። እኔ ትንሿን ነው የምጠቀመው። ዊፒንግ ክሪሙን ትንሽ ከመታ ነው በኋላ ፓውደር ስኳር እናደርግበታለን። ፓውደር ስኳሩን እኔ ከዚህ በፊት ኒውተላ ስሰራ እንደሰራሁት ማለት ነው ራሴ ፈጭቼ ነው ፓውደር ያደረኩት። ይሄንን ስኳር ወደ ፓውደርነት ቀይሬ ማለት ነው። ወደ እንደዚህ ፈጭተን ስናደርገው ቆንጆ ቴክስቸር ይሰጠዋልና እንደዛ አርጋችሁ ጨምሩበት። እንግዲህ እኔ መክራለሁ፣ እንደ ፍላጎታችሁ ነው። ግን ስኳሩም ያው እንደ ጥፍጥናው እናንተ እንደምትፈልጉት ይወስነዋል። በዛ አድርጋችሁም እንዲጣፍጥ የምትፈልጉም ከሆነ በዛ አድርጋችሁ መጨመር ትችላላችሁ። ስኳሩን ከጨመርን በኋላ በደንብ ክሪም እስኪሆንልን ድረስ እንመታዋለን ማለት ነው። በእንደዚህ መንገድ ቆንጆ ነው ክሪም ሆኖልናል። ዊፒንግ ክሪም ሆኖልናል ማለት ነው። እንደዚህ እስኪሆንልን ቆንጆ ቴክስቸር ነው ይሄ። ከዛ አሁን ደግሞ ሌላ የሚያስፈልገን ውህድ ነው፣ ማስካርፖኔ። ይሄኛው ቺዝ ነው፣ እሱም ያስፈልገናል። ውጭ ላይ ከመስራታችሁ በፊት ትንሽ ውጭ ላይ ብታቆዩ ጥሩ ነው። አሁን በደንብ ሶፍት እስኪሆንልኝ ድረስ ሌላ ውህዶችን እስካዘጋጅ ድረስ እንደዚህ አውጥቼ ትንሽ ወደ ጎን ተዋዋለሁ ማለት ነው። ከመስራታችን ሀፈን አወር ምናምን ቀደም ብለን ውጭ ብንተው ጥሩ ነው፣ ልስልስ እንዲልልን ማለት ነው። ከዛ ወፈር ያለ ጠንከር ያለ ቡና ደግሞ እንደዚህ አፍልተን ትንሽ ከቀዘቀዘ በኋላ ሳህናችን ላይ አድርገን፣ እኔ አልኮሆል አልጨምርበትም። አልኮሆል ለሬሲፒው አልኮሆል ይደረግበታል። እኔ ግን ቫኒላ ኤክስትራክት ነው ያደረኩበት። አልኮሆል ማድረግ ትችላላችሁ። እኔ አልኮሆል አላደርግም፣ እንቁላልም አላደርግበትም። እናንተ ማድረግም ትችላላችሁ ማለት ነው። እኔ ሁለቱን አላስገባባቸውም ማለት ነው። ከዛ ማስካርፖኔ ቺዙ ትንሽ ለስለስ ብሎልኛል እና እዛው ላይ ደግሞ ትንሽ ደግሞ በደንብ ልስልስ እንዲልልኝ ዊፒንግ ክሪም ትንሽ አደረኩበትና ላዩ ላይ እንትን አደረኩት፣ ሚክስ አደረኩት በደንብ ልስልስ እንዲል ማለት ነው። ከዛ ቆንጆ ፍሌቨር ደግሞ እንዲሰጥልኝ ለመን ዘስት አደረኩበት። ይሄም ኦፕሽናል ነው፣ ያው አልኮሆል ስለማይገባበትም ቆንጆ ደግሞ እንትኑ ጣሙ ቆንጆ ጣዕም ይኖረዋልና ለመን ዘስት ያደረኩበት። እንግዲህ ትራዲሽናል ቲራሚሱ ሲሰራ እንቁላልም ይጨምርበታል፣ አልኮሆልም ትንሽ ጠብ ይደረግበታል። እኔ እንግዲህ ሁለቱን አልጨመርኩባቸውም፣ እናንተ ጨምራችሁ መስራት ትችላላችሁ። የሎሚውን ፍቅፋቂ ካደረኩኝ በኋላ ማስካርፖኔ ቺዙን እና ዊፒንግ ክሪም ትንሽ ሚክስ ያደረኩበትን ቅድም ማለት ነው እላዩ ላይ ጨምራለሁ። በጣም እንትን አድርገን አናማስለውም፣ ቀስ እያደረግን ግን ሚክስ እንዲሆንልን እንደዚህ በማገላበጥ ሚክስ ማድረግ ማለት ነው፣ እንዲዋሃድልን ሁለቱ ክሪም ቺዙ እና ማስካርፖኔ ቺዙ ማለት ነው። እዚህ ጋር እንግዲህ ሌዲ ፊንገርስ ኩኪዎች ናቸው። እነዚህን ነው የምንጠቀመው። ከሳህኔ ስር የዊፒንግ ክሪሙን እና የማስካርፖኔ ቺዙን ሚክስ ስር ቀባዋለሁ እንደዚህ አድርጌ። ከዛ ኩኪዎቹን ቡና ላይ እንደዚህ ንክር እያደረግን እያወጣን በንጹህ እጅ ማለት ነው። ያው እሱም የግድ መናገር የለብኝም።
እየነከርን በጣም አናቆየውም ቡና ውስጥ ምክንያቱም ፍርክስክስ ስለሚሉብን ማለት ነው። ንክር እያደረግን ወጣ እያደረግን እንደዚህ ሌየር እናደርጋቸዋለን ማለት ነው። ያው የምንጠቀመው ሳህን በኩኪዎቹ ሳይዝም አንዳንዴ እንትን ባይል መስበርም እንደዚህ እየሰባበርንም እኩል ማድረግ እንችላለን፣ ችግር የለውም። የምንፈልገውን መጠን ያህል ክሪም አድርገን ደግሞ በጣም ብዙ ላለማድረግ እየሞከርኩ ነው። እንግዲህ እኔ ብዙ ክሪምም ሲሆን ስለማይመቸኝ ማለት ነው። እናንተ እንደፈለጋችሁ እሱን ቀብተን በደንብ ካስተካከልን በኋላ ኩኪዎቹን ሽፍን አድርገን ከዛ ምንድነው የምናደርገው ኮኮዋ ፓውደር እላዩ ላይ እንነሰንሳለን። እንደዚህ ያደረግን እንነሰንሳለን ማለት ነው። ከዛ እዚህ ጋር ደግሞ 90% ዳርክ ቾኮሌት የሆነውን በቢላ ቆረጥ አድርጌ ድቅቅ አድርጌ ነው ሸርከት አድርጌ ማለት ነው ላዩ ላይ። በኋላ ቴክስቸሩ የክሪሙም የኩኪዎቹም ሶፍት ስለሚሆኑ ይሄ ደግሞ ክራንቺ ነገር ስለሆነ ሁለቱ ቴክስቸር አንድ ላይ በጣም ቆንጆ ቴክስቸር ነው የሚኖረው እና እንደዛ ቢደረግ አሪፍ ነው። ከዛ ሌየር እንደገና ደግሞ እንጀምራለን ማለት ነው። ሌላ ሌየር ኩኪዎቹን ቡናችን ላይ እየነከርን እንደዚህ እያደረግን እያወጣን እንግዲህ ፕሮሰሱ አንድ ነው። የምትፈልጉትን ያህል ሌየር እኔ 3 ሌየር ነው ያደረኩት። ይሄኛው ሁለተኛው ነው። በነገራችን ላይ አብራችሁን ስላላችሁ እጅግ አድርጌ አመሰግናለሁ። ሁልጊዜ ላይክ፣ ሼር እያረጋችሁ ኮሜንት እያረጋችሁ አስተያየት ለምትሰጡ አብራችሁ ላላችሁ ቤተሰቦች በሙሉ ምስጋናዬን ላቀርብ እወዳለሁ። አዲስ ከሆናችሁ ደግሞ ሰብስክራይብ አድርጋችሁ ቤተሰቡን ተቀላቀሉ ላለው አሁንም ሌላኛው ሌየር እንደዚህ ሆኖ አልቋል። ክሪሙን በምንፈልገው መጠን እያደረግን መስራት። የመጨረሻው ሌየር እንደዚህ ሆኖ አልቋል ማለት ነው። ከዛ መጨረሻውንም ሌየር ኮኮዋ ፓውደሩ እንደዚህ አድርገን ነስንሰን በደንብ ከዳር እስከ ዳር አዳርሰን
ሽርክት ያለውንም የቾክሌት ላዩ ላይ እናደርጋለን ማለት ነው። በጣም ቀላል የሆነ አሰራር ነው እንዳያችሁት። በዓመት በዓል ጊዜ ምናምን በዚህ ቀለል አድርጎ በዓመት በዓል ጊዜ ቆንጆ ዲዘርት ይሆናል ማለት ነው። ያው ቡናም ስላለው በጣም ወፈር ያለ ቡናም ስላለው በቡና ስለሚሰራ እናም ደግሞ አልኮሆልም ስለሚገባበት ዋናው ኦሪጂናል ሬሲፒው ላይ እንግዲህ ቲራሚሱ ማለት አንድ ወዳጅ እንደነገረኝ ፒክ ሚ አፕ ወይንም ቺር ሚ አፕ ማለት ነው። ያው ቡና ስላለው ቡናው የማነቃቃት መንፈስ ይሰጣል ማለት ነው። ያው ቡና ስንጠጣ የሚሰማን ስሜት ማለት ነው እንግዲህ ቡና ጠጪዎች። ዳርዳሩን ካነሳሳው በኋላ ካጸዳው በኋላም በሳጸዳ በጨርቅ ስለነካሁት እሱንም ነጩን ፓርት ለመሸፈን ሌላ ኮኮ ፓውደር ነሰነስኩበት። እንግዲህ ኤክስትራ ደግሞ ለማድረግ ምን አደረኩኝ? የተጠቀምኩትን ዳርክ ቾክሌት እሱን እንደዚህ ያደረኩኝ በቢላ እንደምታዩት እየፈቀፈኩኝ ላዩ ላይ በደንብ አድርጌ ሞላውበት። ያው ለአይንም ደስ ይላል ለዲዛይን ማለት ነው። በጣሙም ያው ቆንጆ ነው። ይሄንን ወደ ማታ አካባቢ ነው የሰራሁት። እንግዲህ ሰርተን ፍሪጅ ውስጥ አትሊስት ኦቨርናይት መቀመጥ አለበት። አለዛ እንዳለ የገቡት ፍሌቨሮች በሙሉ አይዋሃዱም ማለት ቢቀመጥ አትሊስት ወይም ለ8 ሰዓት ፍሪጅ ውስጥ ቢቀመጥ ይመረጣል። እኔ ማታ ሰርቼ ሌሊቱን ፍሪጅ ውስጥ ነው ያደረው። እንግዲህ በነጋታው ነው የሚቆረስ ያለው ማለት ነው። ይሄንን ይመስላል እንዴት እንደሚያምር በጣም ቆንጆ ፐርፌክትሊ ዳን። እዚህ ላይ እንግዲህ በቡናና በቾክሌት እናጌጠዋለን ማለት ነው ሳህኑ። ቡናው ቡና እንዳለበት ለማሳወቅ የተቆላ ቡና አደረኩበት። ለአይንም ደስ ይላል እንደዚህ ዲዛይኑ። ከዛ ደግሞ ዳርክ ቾክሌቱን ትንሽ ደቀቅ ደቀቅ አድርጌ ጎኑ ላይ ያደረኩት። እንዳያችሁት በጣም ቀላል ነው። በቤታችን የምንሰራው ዲዘርት ነው። በጣም በጣም የሚጣፍጥ በጣም እንዲጣፍጥም ጣፋጭ የምትፈልጉም ከሆነ ስኳሩን ጨመር ማድረግ ትችላላችሁ። አልኮሆልም መጨመር ትችላላችሁ። እንቁላልም እንዳልኳቸው አልኮሆልም እንቁላልም ኦሪጂናሉ ሬሲፒ ላይ ይገባበታል። ወደ ቅምሻው እንሄዳለን። በጣም ነው የሚጣፍጠው። በጣም ሰርታችሁ ሞክሩት። ያው ትወዱታላችሁ ብዬ አስባለሁ። ከወደዳችሁት ላይክ ማድረጋችሁ እንዳትረሱ። አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቻው ቻው።